منجست يمدباچو يكتما شفتوچ انو تادر علمايو يكفتنيا 13 قبل 06 نواريوچ چنقاچو ابيت ميلوبت اطو يمنجست ياله اندايلو منجست يشوماچو ايهاپاناچو يالو فجواچو إنه تدر على ما يو يقبل زيرو سدست نواري لي نقصو بيت فلاج قراج هنو هزبو قراج قباو جنك تببيا لكيزي عسراز دين سلسا سبات منجست يمدباتشو يكتما شفتوش تاريك سكوادوچو گدايوچو گادوچ كميلو مصحف لاي اگنينو مصحفون يازگاجو مسفن بقاله نو مسفن بقاله يقبل 06 نواري حبرت سبن بسوت يا وگاني يدرگا بالي نبرو تايي ولليس نگرين بلو بمصحفو لاي تقسوتال انيام لتاريخ ماستاوشانتنا باهگراچنم يهنن مسل تاريخ اندايدگم لمماريانت يردان زند إذن لا تشك الربن أبراتشون كويو منجستي مدباتشو يكتما شفتوش إنو تادر على ما يو كاسرات إنسلسة سبات تامة تمرت أقاماش جمرو أدي سابا كتما بهاية سمنت كفتنيا بولمتو سمانيا مسك أبليوش بهالام بهاية مستور دوش بولمتو سمانيا زدين كابليوش تكفاف لانب برا لكففلو إتلايو مكنياتوش بيستدوم ونه تاوغن هزبو بمرد أوسو اندي تدادرنا اندي دان انديهم لمسارة لما ترغتنا كوتتر وزتا مواقرون دتواقرة لب لبالي قبال هزبو كمرت عجو يقبلي تمراج وچوست هجا كسد عجو مبتوجي سين كساق قسو كو يتوال دنبار زلو ساون انددو راوري عدنو وده سربيت وسدو يمياسرونا نبرتي ميزرفو يساون لجوج بدو لا يدبدبو عسك عيتو ميگرلو عسكرين عجون اندو الشهريسا عدبا وايلي ميتلو وزته يقبلي تمراج وچ باندوكت كتماتشنا استناك دانب برا لهلينا ميكبد مفت ارنمي استلو درگيتوچن كفز اموتوست انو تادر على ما يو بمجمري ردف سماتشو من نسو نبرو بهزباتش اللي فز اموت قفننا بدل وغنوچن انغت يستفا بهزن لبنيا كومات تران دانب برا مغلز ما قانن ايونم بنال ما يو يسك عيسى لباكونو تنى بغفكة تقدلو توست دوكتر زريهون عندو نبرا النال ما يو إلات بإلات بسوايو فترة لي يتلايو انجلو جنسي فتصمونا سياس فتصمو ورات كماسكو تراجون بلي يساون هيوت اندكت المكتف سرايب لو يزوت نبرا ينال ما يون يجكاني درقيتي يتملكتو مازن النامتكز يوقتو كستتمونو نبرا يقبليو نوارينا ياكباويو حزب كمازننا كمتكزم مالفو بيگرلونم يگدلون بلو يفرحات قوفنون كراساتشو لاوردو ادباباي لي قومو دمصاچون كف ادرگو انزي حزب يمرطبننا منگست يمدببن يكتما شفتوچ حزبون فجوت ايالو ايچوو سيالقسونا بصوتاچون سياسمو مايتنا مادامت يتلمدهونو اندنبره ماستاوس بچا
بكي مسلنجل كنزي بسوتنجوج بتجمعري بمرت وستين برو وجنو تشجنم بيهنو يهنني مسألة زجناني هنا بدل الناقف بس باش اللي سيفزم كم الناين كم السماء ألت كألت كم النازن النا كم النامرر أملاكوي ودان توسدن إيالو فتعرتشون بمرت سماز أنم تستولوا على النعلم أيوف السموت قف النابدل فاشست ميبالو تعلان قان عجراتشن بور ربت وقت بس باش اللي فزما يلتبالون درجت مايت النامسمات أونت منجست يقفينو تشندرجت سايسمان ناسعوك كرتونو ويس بتزواواري منجد بفجتو النابسك عيوست يمنجستج بكت تاميهم بتزواواري ينور ربتيهون يميلو أستيت سجوتشنا تاياكيوش بياد دبابايو تمساحشون كفاركو بمريت النابكوشت منجستن سيكونو نمسمات اندل ما دي تقود ربت زمن درسن نبر አንዳንድ መንፈሳዊ አባቶች ደግሞ በየቤተ ክርስቲያኑ ደጃፍ ቆመው አምላክ ሆይ ይህንን ጭካኔ ተመልከት አንተ በጥበብ ከነዚህ ጭካኞችና ግፈኞች እጅ ህዝቡን ታደገው እያሉ እንባቸውን ወደ ሰማይ ሲፈነጥቁ ይስተዋሉ ነበር የመንፈሳዊ አባቶች ያዘን እንባ በመረት ከፈነጠቀባቸውና ህዝቡ አርመኔ ድርጊታቸውን ከጠላቸው የቀበሌ ተመራጮች ውስጥ በከፍተኛ 13 ቀበሌ 06 የህዝብ ተመራጮች መካከል ወታደር አለማየው 10 አለቃ ከፍ ያለው ወታደር ተፈራና ግብሩ አበሮቻቸው በግንባር ቀደምትነት ስማቸው ሲነሳ ቆይቷል በስም የተጠቀሱት የህዝብ ተመራጮችና ያብዩት ጥበቃ ጓዶች እንዲሁም ግብሩ አበሮቻቸው ከምሽቱ 1 ሰዓት ሲሆን በክልላቸው ውስጥ በመኪና ሆነ በግራቸው የሚንቀሳቀሱ ሰዎችን ተረጠርኩ ይያሉ መያዝና ማሰር ገንዘብና ንብረት ዘርፈው ከተከፋፈሉ በኋላ ሚስጥር እንዳይወጣብን በሚል ምክንያት በጀርባቸውና በደረታቸው ላይ ቀሽ ብሪፋፋም የሚል ወረቀት ለጥፈው በጥይት እየደበደቡና እየገደሉ አስክሬናቸውን እንደውሻ ሬሳ በአደባባይ ላይ ጥለው ሲፎክሩም ተስተውለዋል እና ለማየው በሰው ልጅ አካልና ህይወት ላይ በተደጋጋሚ ጊዜያት ግፍና በደል ሲፈጽሙ ማየትና መስማት ያንድ ሰሞን ጩኸትና ሮሮ ሆኖ ተለምዶም ነበር በዘረፉት ገንዘብና ንብረት ቀን በቀን የአልኮል መጠጥ እየጠጡ በስረኞችና በባለ ጉዳዮች ላይ ሲያገሱና እንዳሻቸው ሲምነሽነሹ ለመቆየታቸው የቅርብ ጊዜ ትዝታ ነበር እነዚህ ግፈኞችና መጸኞች ከለታት በአንዱ ቀን ምሽት ብቻ የፈጸሙትን ወንጀል ለማሳያ ያክል እነሆ በተለምዶ አጠራር በማዕከላዊ እዝ ሆስፒታልና በጃን ሜዳ ፊት ለፊት መካከል ባለው ጠባብ አስፋልት መንገድ ላይ የክል መኪናውን በዝግታ ያሽከረከረ ሚኒሊክ ሆስፒታል ፊት ለፊት ካለው አደባባይ ደረሰ የህዝብ ተመራጮችና ያብዩት ጥበቃ ጓዶች የነፍስ ወከፍ የጦር መሳሪያቸውን አጥተው በግለሰቡ ላይ ደከኑበት በመቀጠልም ቁም እንዳትበላሽ በማለት ጮሁ ግለሰቡም ለህግ ተገዥ ሆነና መኪናውን በፍጥነት አቆመ ከመኪናው ውስጥ ወጥቶም እንዲፈተሽ ጠየቁት ግለሰቡም ቃላቸውን አክብሮ ከመኪናው ወጥቶ ተፈተሸ መታወቂያውን ሲመለከቱ ማረግ በሚለው ትይዩ ዶክተር የሚል አነበቡ ዶክተር ከሆነማ ገንዘብ ሳይኖር አይቀርም ብለው ዳግመኛ ከግር ጥፍሩ እስከ ራስ ጠጉሩ ፈተሹት በኢትዮጵያ ንግድ ባንክ ውስጥ ባደረ ያስቀመጠውን ብር 10 ሺህ ብር ከደብተሩ ላይ አነበቡ የባንክ ደብተሩንና መታወቂያውን የምናጣራው ጉዳይ አለ በማለት ከዶክተሩ ላይ ተቀበሉት አጣርተን እስክንወስን ድረስ የታሰርክበትን ጉዳይ ለማንም እንዳትተነፍስ ብለው አስጠነቀቁት ተንፈሰ ብትገኝ ግን መረጃውን እንዳወራህ ወዲያውኑ ነው በታሰሩት እስረኞች የሚደርሰን እያሉ ወደ ከፍተኛ 13 ቀበሌ 06 እስር ቤት ወሰዱት የያፓስኳዶች ገዳዮች ናቸው ተብለው በጥብቅ ከታሰሩና በቁራኛ ከመጠበቁ እስረኞች ጋር ታስሩ እንዲያድር
تقلقلوت يهني مسلا للينا ميكب درقيت تفزمو كمشتو عراساتونو نبر دكتر زريهونن لي تأييكي متاسو كالل بك أبالياتشنوست دكتر درجاي درسة مهور لي تاسري كرنا اندن التبابرو يتأييك أنن هلو كم التبابرو جي ماسر ميتاسة بايدلم مهوران لهاقراتشننا لهزباتشن لي تأكمي ميشل سراسل ميسارو بك أبالياتشن فزمو يتاسرو بلاتشو نقرو لتتكي تبقى قواتو تشمبيون يستناتشون ممريع ساعت جمرو الناسات كأنسو قلزو اللاتشو بمالت إنو تادر على مايو لتبقى قواتشو أستنككو كقبيو واتو كان على مايو تبقى ممريع تستاتشو يلتو ترينيا تباكيوش مشتوسكي نقادرس دكتور زاريونن اميت ايك سو المت ام نبر بما توقف لكيزي نبرو يتبق اقوات دوش طوات لك اياري لمدود تتاكي يتبق اقوات دوش اسرينو چون قوترو اسركبو كنو تادر عالم ايو يتستاتشون ميسترايو تزازجن زنگ تو سايستلالفو كاكبيو واتو يدو يه دكتور زاريون زمدو چننا بيت ساووش دكتور زاريون بسلق ساينگر وجي مادر يالتلم مدننا እንግዳ ነገር ስለሆነባቸው ቤተሰቦቹ ከምሽቱ 4 ሰዓት ሲያልፍ ታወቁ። የዶክተር ዘሪሁን ቤተሰቦች እግራቸው ደመራቸውና እግራቸው ወዳደረሳቸው ስፍራ ሁሉ ሄዱ። ዶክተር ዘሪሁንን ሲጠይቁና ሲያጠያይቁ አመሹ። እስከ ሌሊቱ 6 ሰዓት ድረስ ዶክተሩን የበላጅብ አልጮሃላቸው። ተስፋ ቆርጠው ለምተኛ ተገደዱ። ከሌሊቱ 6 ሰዓት በኋላ የሰዓት ላፊ ታወጀበት ዘመን ስለነበረ ስኪነጋ ድረስ ፈለጋቸው እንዳይቀጥሉ የሰዓት ላፊው ገደባቸው የዶክተር ዘሪሁን መጥፋት ያሳሰባቸው ዘመዶቹና ቤተሰቦቹ በማታው ክፍለ ጊዜያት በአቅራቢያቸው ወደሚገኙ ፖሊስ ጣቢያዎችና የቀበሌ እስር ቤቶች አጠያይቀው አደረሩ يهون انجي دكتر زاريهون الزيهن يعلو يميلا اتشو سو فز موليا غنيو عالشالوم بيت ساووچو نازمدوچو دكترو منورا بيت تسبسبو كمكينا تغاشتو عدقا درسو بيتيون كهون دقمو يسامنتو ترينيا هسبتال داقما يمينيليك هسبتال نو دنگتن ياك فل وهم يدكامو بشتنوچ يهك منناك تتل يميادر قبت كفل انتنسيف كير يونيت وهم اي سيوز تنجتو كهون انا غنيو عالن يسيت انجورو يدفن انجي كموتم اسكرينونم بيون ازيا هوسبيتال ريسا كفل وسط لناغنيو انشلالن بميلو ملامتوچ ايانسونا يطالو سياورو كويتو وغباچون لماصرف سيلو بچا غادمالو اينغا يلم مشتو نكا بطوحت كفله غزي مينيليك هوسبيتال ي دكتورو بيتسوبوش درسو ي هوسبيتالون ترنيا نرسي نبروتن اتو كفيالوننا يتينا ردات አቶ ሽባባውን ድንገተኛ ክፍል ውስጥ አገኙአቸው። እግዚአብሔር ሰላምታ ሳይለዋወጡ ነበር የዶክተሩ ቤተሰቦች ወደ ጥያቄያቸው የገቡት። በማታው ክፍለ ጊዜ ድንገተኛ ክፍላቸው ዶክተር ዘሪሁን የሚባል ህመምተኛ አክማቸዋል ወይ ሲሉ የዶክተሩ ቤተሰቦች እነ ነርስ ከፍ ያለውን በድንጋጤ መንፈስ ውስጥ ሆነው ጠየቁ። የድንገተኛ ክፍል ተረኛ ጤና ረዳት የነበሩት አቶ ሽባባው በእለቱ የታከሙሁማን መመዝገብ ያመዝገብ ላይ ተመለከቱ። ዶክተር ዘሪሁን የሚባል ህመምተኛ በሆስፒታሉ ድንገተኛ ክፍል ውስጥ እንዳልታከመ ከመዝገቡ ላይ ያለመኖሩን አረጋግጡላቸው። የመጀመሪያው መላምታቸው ባለመሳካቱ የዶክተሩ ቤተሰቦች በጣም አዘኑ ተከዙም። ሁለተኛ መላምታቸው ወደ ሆነው የዳግማዊ ምኒልክ ሆስፒታል አስክሪን ክፍል ለመሄድና ለመጠየቅ ተነጋገሩ። ከድንገተኛ ክፍሉ በስተሰሜን በሚገኘው ያስክሪን ክፍል በጥርጣሬ ሆነው ደረሱ። አስክሪን ክፍል እንደደረሱ ያስክሪኑ ክፍል ሰራተኛ የነበረው አቶ መቻልን አገኙት። ከአቶ መቻል ጋር የእግዚአብሔር ሰላምታ ከተለዋወጡና ከተዋወቁ በኋላ በማታው ክፍለ ጊዜ አስክሪን ክፍል ውስጥ አስክሪን የገባለ ወይ ሲሉ አቶ መቻልን ጠየቁት። አቶ መቻል በማታው ክፍለ ጊዜ ብቻ 5 አስክሪን መረከቡን አረጋግጠላቸው። በመቀጠልም ያምስቱ አስክሬኖች ስም ግን አላስተውሰው ማላቸው። እነርሱም ከተናንት ማታ ጀምሮ ዶክተር ዘሪሁን
ይኑሪ ሙት ስላላወቅን ስንፈልገው አደረን በስቃይ ላይ ነው ምንገኘው እባካቶ መቻል መልካም ፍቃደ ቢሆን ከጭንቀታችን ገላግለን ከአምስቱ አስክሬኖች ውስጥ የዘመዳችን ሬሳ ስለመኖሩ እንድናረጋግጥ እርዳን ሁለት አመላሾች ነን አሉት አቶ መቻልም አስክሬን ክፍሉ በእኔ ኃላፊነት ያለ ስለሆነ ችግር የለም ብሎ ያስክሬኑን ክፍል መዝጊያ ከፍቶ አስገባቸው አምስቱ አስክሬኖች በሙሉ በጨርቅ ተጠቅልለው የሲሚንቶ አልጋ ላይ ተዘርግቷል የዶክተሩ አስክሬን ግን በሲሚንቶ አልጋ ላይ የለም ሁለተኛው መላምታቸው ከሸፈ በሐዘንና በሐሳብ ተዋጡ በጣም ደነገጡ አቶ መቻል ሊያጽናናቸው ሞከረ ግን ከነበረባቸው ድንጋጤና ሐዘን አቋያ ሊጽናኑ አልቻሉም አቶ መቻል ስለ ትብብርህ በጣም እናመሰግናለን እዚህ አከባቢ የከፍተኛ ወይም የቀበሌ እስር ቤት አለ በማለት አቶ መቻልን ለሶስተኛ ጊዜ ጠየቁት አቶ መቻልም ልዩ የቀበሌ እስር ቤት መኖሩን በቀበሌው ውስጥ የሚገኙ የህዝብ ተመራጮችና የአብዮት ጥበቃ ጓዶች ግን ራሳቸውን ከህግ በላይ ያደረጉ የቀበሌውን ነዋሪ ሆነ አላፊ አግዳሚውን ሰው ጠረጠርኩ እያሉ የሚያስሩ የሚደበድቡ ካሰቃዩና ፍላጎታቸውን ካሳኩ በኋላ ጸረ አብዮተኛ የሚል ስም ሰጥተው በደረቱና በጀርባው ላይ ቀይ ሽብር የሚል ጽሑፍ ለጥፈው ገድለው አስክሬኑን አደባባይ ላይ የሚጥሉ አረመኔዎች ናቸው። ድርጊታቸው የአካባቢውን ነዋሪ ህዝብ ሆነ አላፊ አግዳሚውን ሰው አስመርሯል። እነዚህ ግፈኞች ዘንድ ማንነታቸውን እያወቅኩ የታሰረ ሰው አለ ብዬ እነሱ ዘንድ እንደሄድ አልሻም። ምክንያቱም እኔ የቀበሌው ነዋሪ ስለሆንኩ የሚሰሩትን ድርጊት በሙሉ ጠንቅቄ አውቃለሁ። የገደሉት ሰው አስክሬኑና ምቶ የሚያስረክቡት ለኔ ነው። በአጠቃላይ የናለማየውን ግፍና በደል የቅርብ ተመልካች ነኝ። ወደ ቀበሌው እስር ቤት እንሄዳለን ካላችሁ ግን እንዲቀርባችሁ በዚህ በኩል በሩን ላስከፍትላችሁ አሏቸው። የዶክተሩ ቤተሰቦችም በአቶ መቻል መረጃ ፈራ ተባያሉ ወደ ቀበሌ 06 እስር ቤት ሄዱ። በር ላይ ቆመውን ጥበቃ ጓድ ዶክተር ዘሩን የሚባል እስረኛ አለ እባክ ካላገናኘን በማለት ጠየቁ። የጥበቃ ጓዱም ዶክተር ዘሪሁንን ከጠየቁት ሰዎች ጋር ሊያገናኘው ጠራው። ይሁን እንጂ የቀበሌው በማታው ክፍለ ጊዜ ለነበሩት የጥበቃ ጓዶች ሚስጥራዊ ትእዛዝ የሰጠውና ዶክተር ዘሪሁንን ያሰረው ወታደር አለማየው የቀበሌውን እስር ቤት መዝጊያ ከፍቶ ከውጭ ገባ። ዶክተር ዘሪሁን ከቤተሰቡ ጋር ሊገናኝ ሲሄድ መጠየቂያው ቦታ ሳይደርስ ወታደር አለማየው ዶክተሩን አገኘው። ወታደር አለማየው ዶክተሩን ወደ ክፍለ ተመለስ በማለት ጮኸ። የዶክተር ዘሪሁንን ቀልብ ገፈፈ። ወታደር አለማየው ከግቢ ወጣ። በእስረኛ ጠያቂ ቤተሰቦችና ወደ ቢሮ ሊገቡ የነበሩ ባለጉዳዮች ላይ በማናለበኝነት ሽጉጡን አውጥቶ ወደ ሰማይ ተኮሰ። ዛሬ እስረኞችን አናገናኝም፣ ባለጉዳይም አንቀበልም። ካሁን ሰዓት ጀምሮ ማንንም እስረኛ ቤተሰብ ሆነ ባለጉዳዮችን አናስተናግድም። ከቀበሌው አካባቢ አርቋቸው ሲል ለለቱ ተረኛ የአብዮት ጥበቃ ኃላፊ ጠበቅ ያለ ትእዛዝ ሰጠው። የጥበቃ ኃላፊውም የወታደር አለማየውን ወታደራዊ ትእዛዝ ተቀበለ። ትእዛዙንም ተግባራዊ አደረገ። የቀበሌው ጽህፈት ቤትና እስር ቤቱ በአንድ ቅጥር ግቢ ውስጥ ስለሚገኙ በእስረኞች ቤተሰቦችና በባለ ጉዳዮች ግቢው እንዳልተጨናነቀ ከወታደር አለማየው ድንፋታ በኋላ በቀበሌው ደጃፍ እንኳን ሰው ወፍ ዝር አላለም። ግቢውና አካባቢው ጭር ማለቱ ለነ ወታደር አለማየው ምቹ ሁኔታ ፈጠረላቸው። ምክንያቱም ዶክተሩን ከእስር ቤት አውጥቶ ንግድ ባንክ ድረስ ይዞ ለመሄድና ዶክተሩ በአደራ ያስቀመጠውን ገንዘብ በኃይል አስገዳጅነት ከባንክ ቤት አውጥቶ እንዲሰጣቸው ሁኔታው ይበልጥ ተመቻቸላቸው። ታዛቢ የሚሆን ሰው ከአካባቢው ጠፋላቸው። አስር አለቃ ከፍ ያለውና ወታደር ተፈራም የነፍስ ወከፍ የጦር መሳሪያቸውን አነገቡ። ዶክተር ዘሪሁንን በራሱ መኪና ውስጥ ገቢን አስቀመጡት። ወታደር አለማየሁም የዶክተር ዘሪሁንን መኪና መሪ ጨበጠ። ከቀበሌው እስር ቤት ወጥተው አፈተለኩ። ዶክተር ዘሪሁን በአደራ ያስቀመጠውን ገንዘብ
كبانك ندياوتا انا لما يواس كدادوت دكتروم اماراج سلاحطا گنزبون كبانك بيتاوتوتو كنبوكو لو تادر لما يوستاو كبانك يوتاون گنزب سوستو يك انجبوش تكرامتوت چلماو لاينياز سكيادر كدرس دكترون بكفتن ياس راسوست قبلي 08 ማከላዊ እስር ቤት ወስደው ባደረ አስቀመጡት ለማከላዊ ጥበቃ ጓዶች ወደ አሲምባ ለሄድ ሲል ያዝነው የኢሃፓ ቀንደኛ ያመረራ ባል መሆኑንም ድርሰንበታል ስለዚህ ምርመራ እስኪደረግበት ድረስ ከስረኞች ሆነ ከመጠይቁት ቤተሰቦች ጋር እንዳይገናኝ ብቻውን ጨለማ ቤት ውስጥ ይታሰር ከክፍሉ ወጥቶ እንዳይጸዳዳ ከፈለገ የመጸዳጃቃ ከክፍሉ አስገቡለት ዶክተሩን ቤተሰቦቹ ሊጠይቁት ከመጡ የለም ብላቹ ከበር ላይ መልሷቸው በማለት እና ለማየው ለከፍተኛ ቤት ጥበቃ ጓዶች ጥብቅ ትዛዝ ሰጥተው ከግቢ ወጡ ጨለማው ላይንያስ ሲያደርግ እና ለማየው ዶክተሩን ከታሰረበት ጨለማ ክፍል ውስጥ አስወጡት ለሚስጥራዊ ምርመራ እንፈልጋለን መረጃውን ከሰበሰብን በኋላ ለደርግ ጽፈት ቤት እናስረክባለን ወደዚያን መልሰውም ሲሉ ለጥበቃ ጓዶች ነግረው እና ለማየው ዶክተሩን ከግቢ ይዘው ወጡ የሚኒሊክ ሆስፒታል አስክሪን ክፍል አጠገብ ሲደርሱ ቀሽብር ይፋፋም የሚል መፈክር ጀርባውና ደረቱ ላይ ለጥፈው ዶክተር ዘሪሁንን ፊቱንና ጭንቅላቱን በጥይት በረቀሱት ህይወቱም ከመቅስፈት አለፈ ከሚኒሊክ ሆስፒታል ወደ ኮሪያ ሰፈር በሚወስደው መንገድ ላይ አስክሬኑን ጣሉት የዶክተሩን ምስል አላፊ አግዳሚውም እንዳያውቀው ዶክተሩን የሚገልጹ መታወቂያዎችን በሙሉ ቀደዱ አስክሬኑን አላፊ አግዳሚው እንዳያውቅ አደረጉ በኋላ ለዳግማዊ ሚኒሊክ ሆስፒታል የአስክሬን ክፍል ሰራተኛ ለነበረው ላቶ መቻል አስክሬኑን አስረከቡት የዶክተሩ አስክሬን ዘመድ ወገን ጠያቂ ቤተሰብ እንደሌለውና በቀሽብር የተገደሉ ሰዎች አስክሬናቸው ለዘመድ ወይም ለቤተሰብ እንዳይሰጥ በወጣው ሚስጥራዊ ትዛዝ በነጋታው በማዘጋጃ ቤት መኪና በተለምዶ አጠራር በሚጠራው እስላም መቃብር ተወስዶ ተቀበረ ነፍሰ በላዎቹ እንዲህ አይነት ለቁጥር የሚታከት ወንጀል ከፈጸሙ በኋላ ለስር ተዳረጉ ወታደር አለማየውም ቀደም ብሎ በቀኝ መንገደኛነት ተጠርጥሮ በከፍተኛ 22 ቀበሌ 07 እስር ቤት ውስጥ ታስሮ ነበር እና 10 አለቃ ከፍ ያለው 10 ሰዎች ግን በተለያየ ምክንያት እየታደኑ ተይዘው ደርግ ጽፈት ቤት ታሰሩ ወታደር አለማየውም ከነ ከፍ ያለው ጋር በጋራ ይሰሯቸው በርካታ ወንጀሎች ስለነበራቸው ከከፍተኛ 22 ቀበሌ 07 እስር ቤት ተወስዶ ከነወታደር ተፈራ ጋር ደርግ ጽፈት ቤት ውስጥ ባለው እስር ቤት ውስጥ ተቀላቀላቸው እና ለማየው ደርግ ጽፈት ቤት በነበሩ መርማሪዎች ተመረመሩ በህዝብ ከተመረጡበት ለታንስቶ በህዝቡ ላይ የሰሩትን ግፍና በደል አምነው የተከሳሽነት ቃላቸውን ሰጡ የተከሳሽነት ቃላቸውና የምርመራ መዝገብ ለቋሚ ኮሚቴ የህዝብ ደህንነት ጉዳይ ሐላፊዎች ቀረበ ሐላፊዎቹም እና ለማየው የፈጸሙት ድርጊት በህዝብና በመንግስት ላይ የተፈጸመ ወንጀል ስለሆነና የብዙ ሰዎችን ህይወት የቀጠፈ በመሆኑ በሞት እንዲቀጡ ወሰኑ ድርጊታቸውም በብዙሃን መገናኛ እንዲገለጽ አዘዙ በሐላፊዎቹ ውሳኔ መሰረት ወታደር አለማየውን ጨምሮ 8 ሰዎች አብዮታዊ እርምጃ ተወሰደባቸው አረመናዊ ድርጊታቸው በወቅቱ በመገናኛ ብዙሃን ተገልጾ ነበር በእና ለማየው ላይ የደርግ መንግስት የወሰደው የሞት እርምጃ ከረፈደ ነው የሞት እርምጃውን ቀደም ብሎ ቢወስድ ኖሮ በርካታ ቁጥር ያላቸው ህይወታቸውንና ንብረታቸውን ከመጥፋት ይድኑ ነበር በማለት ብሶታቸውን ሲያሰሙ ተስተውለዋል የሞት እርምጃው የተወሰደው ከረፈደ ቢሆንም መሞታቸው ግን አግባብነት አለው ብለው የተደሰቱ ሰዎችን ቁጥር ቀላል አልነበረም በነግርማ ከበደና በእና ለማየው መላኩ ላይ እኩይ ድርጊታቸው እንደታወቀ አብዮታዊ እርምጃ ሊወሰድባቸው ይገባ ነበር ሲሉ
ሮሯቸውን ያሰሙ ሰዎች ቁጥር በቀላሉ የሚገመት አልነበረም። እነ ግርማ ከበደና እነ አለማየሁ መላኩ መንግስት ቀድሞ ሊገላቸው ሲገባ ባለመገደላቸው የብዙ ሰዎችን ህይወት እንደ ቅጠል የቀጠፉት በደርግ መንግስት ያመራር ድክመት ነው እየተባለ በመክንያት ሲወሳም ቆይቷል። ይህንን መረጃ ሳይበረዝና ሳይከለስ ያወቀኝ ለነውታደር አለማየሁ መላኩ ራስ መታት የነበረው ጓድ ታዬ ወልደየስ ነበረ። ታዬ እነዚህ ሰዎች አንድ ቀን አዘናክተው ይገሉኛል፣ ደሜንም መራራ አድርገውታል። እና ለማየው ስራቸው የህዝቡን ሀብትና ንብረት መዝረፍ፣ ድርጊታችን ይታወቅብናል ብለው መግደል ነው። የሚገሉትንና የሚዘርፉትን ሰው እስኪያገኙ ድረስ ደግሞ እኔን ማሰርና ማሳሰር ሌላው ቀዳሚ ስራቸው ነበረ። በጣም የሚገርመኝ ደግሞ የእነሱን ልክስክስ ወሬ እየተቀበሉ በሚያስሩኝና በሚፈቱኝ ባለስልጣኖች አፍራለሁ። የዘውዱ አገዛዝ የወረደው በህዝቡ ላይ የሚሰሩት ግፍና በደል ስለተበራከተ ነው። ስርዓቱ ይሻሻላል ብለን በተባበረ ክንድ ተነስተን የንጉሱን ስርዓት አውርደን እንዴት ጠመንጃ የሚያመልኩ ወታደሮች ያውም በጠራራ ፀሐይ የሚዘርፉና የሚገድሉ እንዲሁም አስረውና አሳስረው የሚያሰቃዩ እጅ ላይ መውደቃችን አዝናለሁ። በቀጣይ ሀገራችንንና ህዝባችንን ወዴት እየሄድን እንደሆነ ሳስብ ከሀገሬ ውድቀት በፊት ብሞት መርጣለሁ። እና ለማየውና ግብረአበሮቹ በህዝብና በመንግስት ላይ የፈጸሙት ግፍና በደል ጠንቅቄ በማወቄና ብዙ ደባ ከመፈጸማቸው በፊት የሀገሬ ጉዳይ ያገባኛል ብዬ መረጃውን የእነሱን እኩይ ምግባር እንዳይወጣ ለሚረዳና የእነሱን ተቀናቃኝ ለሚያስርና ለሚያስገድል ባለስልጣን ሳላውቅ መረጃ ስለሰጠውና የእርምት እርምጃ እንዲወሰድ በዜግነቴ ሪፖርት ስላደረግኩ ብቻ ለአመታት አስረውኝ ካቆዩ በኋላ እነርሱ ሲፈልጉኝ ብቻ የሚፈቱኝ አንሶ በማግኘት አነስተኛ ደሞዝ ልጆቼን እንዳላስተምርና እንዳላሳድግ በደሞዝ ጭማሪና በደረጃ እድገት ስም ተምሬ ስራ ከያዝኩበት ትዳር መስርቼ ልጆች አፍርቼ ከምኖርበት አዲስ አበባ ከከፍተኛ 13 ቀበሌ 06 ክልል ውስጥ ወደ ጎጃም ክፍለ ሀገር ተላኩኝ። በወር ይከፈለኝ የነበረው ደሞዝ ከቤተሰቦቼ ጋር አብሬ የኖርኩ እንኳን አልበቃኝም ነበር። ደሞዜ ለሁለት ተከፍሎ እንዴት እንደሚበቃኝ ፈጣሪ ያውቃል ብዬ ወደ ተመደብኩበት ጎጃም ክፍለ ሀገር ደብረ ማርቆስ ከተማ ሄድኩ። በማህበራዊ ኑሮና በኢኮኖሚ እኔን መጉዳታቸው ሳያንስ ስራውን ይረዳሃል ብለው ቢሮ መግባቴንና ከቢሮ መውጣቴን የት እንደዋልኩና ምን እንደተናገርኩ ቃፊር መደቡልኝ። በቃፊሩ ጥቆማ መሰረት እስሩ ደብረ ማርቆስም ተከተለኝ። እንደ ወንጀለኛም ታሰርኩም። ወያኔ አማራ ክልልን ሊቆጣጠር ሲል ከእስር ለቀቁኝ። የአምላክ ፍቃድ ሆነና እና ለማየው እኔን ለመግደል ሲያደቡ የሰሩት ግፍና በደል ከሚገባው በላይ በዝቶ የህዝቡን ቁጣ ቀሰቀሰና የደርግ መንግስት የህዝቡን ቁጣ ለማብረድ ሲል ብቻ በመግለጫ እርምጃ ወሰደባቸው። እና ለማየው ከተገደሉ በኋላም ቢሆን በእነሱ እግር ተተክቶ የእና ለማየው ዋና ለቅላቂና ጋሻ አጃግር የሆነውና ከእና ለማየው ጋር በጥቅም የተጋጫቸው እንደ መዥገር ተጣበቀብኝ። ያንን የምወደውን አብዮት የደረሰበትን ደረጃ እንኳን ማውራትም ጠላው። ስለ አብዮቱ መስማት ፈራው። ስለ አብዮቱ ማሰብ ትቼ የማስበው ልጆቼ ከሚኖሩባት ቀይ ሳልደርስ እንዳይገድሉኝ ፈጣሪን እየለመንኩ ነው ያለሁት። ዛሬ እና ለማየው ምክንያት ተደርጎባቸው የተገደሉት እኔ ቀድሜ ለመንግስት ያስታወቅኩት ጥቆማዎች ናቸው። እና ለማየው በመንግስትና በህዝብ ላይ የፈጸሙትን ግፍና በደላቸውን ዘርዝሬ በመንገሬ ነው ፍዳዬን ያየሁት። መረጃ የሰጠሁት ሰው ዛሬም ዘመነኛ ሆነብኝ እንጂ በእኔ ሲነገር እኔ እንደ ወንጀለኛ ተቆጠርኩ ብሎ አቶ ታዬ ያወጋኝን ፈጽሞ አረሳውም። መንግስት የመደባቸው የከተማ ሽፍቶች እነ ወታደር አለማየው የከፍተኛ 13 ቀበሌ 06 ነዋሪዎችን ያስጨነቁበት ታሪክ። ታሪኩን ያገኘነው ስኳዶቹ፣ ገዳዮቹ ጓዶች፣
በመስፍን በቀለ ከተጻፈው መጽሐፍ ነው። መስፍን በቀለ የደርግ ወታደር የነበረው ታዬ ወልደየስ ነገረኝ ሲል ነው በመጽሐፉ ያሰፈረው። እኛም ለታሪክ ማስታወሻና ለታሪክ መማሪያነት ይረዳን ዘንድ ይዘንላችሁ ቀረብን። ታሪኩ በሀገራችን ዳግም እንዳይከሰትም እንመኛለን። ይህም የኢትዮጵያ ታሪክ ነው።